ሰላም እንዴት ናችሁ? እንኳን ወደ 55ኛው መሰለኝ እርግጠኛ አይደለሁም ቲቶሪያል ስለመጣችሁ። ዳግማዊ አባተ ነኝ። ዛሬ የምናይ ስለ ኮንስትራክተር እንዲሁም ደግሞ ስለ ሜትድ ኦቨርሎዲንግ እናያለን። ኦቨርራይዲንግ የተወሰነ አይተን ነበር፣ ስለ ፖሊሞርፊዝም የተወሰነ በምናይበት ጊዜ ሁለት የተወሰነ እና አሁን ደግሞ ስለ ሜትድ ኦቨርሎዲንግ እናያለን። በሚቀጥለው ደግሞ ስለ ኮንስትራክተር ኦቨርሎዲንግ አሳያችኋለሁ ማለት ነው። ኮንስትራክተር የክላስ ኮንቴንስ ኮንስትራክተር ዛታር ኢንቮክድ ቱ ክሬት ኦብጀክትስ ፍሮም ዘ ክላስ ብሉ ፕሪንት። እነዚህ ኮንስትራክተር ስማቸው እንደሚናገረው ክላስን እንትን ምር ነው ብቻ ኮንስትራክት ለማድረግ ነው፣ ኦብጀክቶችን ክሬት ለማድረግ ወይም ኮንስትራክት ኮንስትራክሽን ሲባል ሰምታችሁ ብቻ የሚያውቅ ሰው የለም። ኮንስትራክተር ዲክላሬሽን ሉክ ላይክ ሜትድ ዲክላሬሽን ኤክሴፕት ዛት ዘ ዩዝ ዘ ኔም ኦፍ ዘ ክላስ ኤንድ ሀብ ኖ ሪተርን ታይፕ። ሪተርን ታይፕ የሚለውን ዳታ ታይፕ ብለት እናታችሁ። እኔ ሪተርን ታይፕ ሲባል ሌላ ታሪክ ውስጥ እየገባው፣ ዳታ ታይፕ ቢሉኝ ግን ግልጽ ይሆንልኛል። ብቻ ደብል ኢንት ፍሎት ምናምን የሚባለው ነገር የላቸውም፣ ነገር ግን አክሰስ ሞዲፋየሮች አሉት መጠቀም ይችላሉ ምናምን። እንዲሁም ደግሞ የክላሱን ስም ነው የሚይዙ። ይሄ ከምን ለየት ያደርጋቸዋል? አክሰስ ሞዲፋየር መጠቀማቸው ከሜትር ለየት አያደርጋቸውም፣ ነገር ግን ስማቸው የክላሱ ስም መሆኑ ኤግዛክትሊ ማለት ነው። እንዲሁም ደግሞ ካፒታል ስሞል ምናምን ሁሉ ነገር ትክክል የሆነ ማለት ነው። ሌላ ነገር ደግሞ ሪተርን ታይፕ አለመኖራቸው ወይም ዳታ ታይፕ አለመኖሩ ምን ያደርጋቸዋል? እነሱን ኮንስትራክተር ያሰኛቸዋል፣ ከሜትር ይለያቸዋል። ፎር ኤግዛምፕል ስቱደንት ኮንስትራክተር እሺ፣ ፕራይቬት ስትሪንግ ኔም አለ፣ ከዛ ፕራይቬት ኢንቴጅ አለ። ይሄ እሺ ሁለት ፊልዶች ናቸው። ከዛ ይሄኛው ስቱደንት የሚባል ክላስ ውስጥ ያለ ስቱደንት የሚባል ኮንስትራክተር ነው። ሁለት ፓራሜትር ሊስት አለው። ምንም ፓራሜትር ሊስት ላይኖረው ይችላል፣ አንድ ፓራሜትር ሊስት ሊኖረው ይችላል፣ ሶስት ፓራሜትር ሊስት ሊኖረው ይችላል። የተለያየ አይነት ዳታ ታይፕ ያላቸው ፓራሜትር ሊስቶች ሊኖሩት ይችላሉ። ስለ ሜትድ ኦቨርሎዲንግ ስለ ኮንስትራክተር ኦቨርሎዲንግ በምናይበት ጊዜ የማሳያችሁ ይሆናል። ስለ ኦቨርሎዲንግ ሳወራ ምን ትዝ አለኝ? ጃቫ ቲ ፖይንት ትዝ አለኝ። ጃቫ ቲ ፖይንት የሚባለውን ኦፍላይኑን ከፈለጋችሁት አድርጌላችኋለሁ፣ እዚህ ጋር ነግሬያችሁ ነበር ከዚህ በፊት። ልድገምላችሁ፣ ኦፍላይን ቨርዥን አለ፣ እሱን ዳውንሎድ አድርጋችሁ መጠቀም ትችላላችሁ። እጅግ በጣም ጃቫ ስለገባው ሰው የጻፈው ሰው በጣም አሪፍ ነው። ኦንላይን ደግሞ ኢንተርኔት የምታገኙ ከሆነ ሁሌ መጠቀም ትችላላችሁ። እዚህ ጋር አስቀምጨላችኋለሁ ማለት ነው። ልክ እንደ መምህሬ ያ ሰውዬ በጣም ነው የገባው ጃቫ። እሺ፣ ስለዚህ ቱ ክሬት የኒው ስቱደንት ኦብጀክት ኮልዴሷን የኮንስትራክተር ዲስኮልድ ባይ ዘ ኒው ኦፕሬተር። ኒው ኦፕሬተር እንግዲህ ሁለት ጠቀሜታ አለው። አንደኛው ምንድን ነው? ቱ ክሬት የኒው ኦብጀክት አንደኛ ዳይናሚክ ሞሪ አሎኬት ለማድረግ ነው። ሁለተኛ ደግሞ የኮንስትራክተር ለመጥራት ነው መሰለኝ ይሄ ኒው ኦፕሬተር የሚያስፈልግ ማለት ነው። ኮንስትራክተሩ ደግሞ የሚሰራው ስራ አለ፣ እሱን ከታች አለ አነብላችኋለሁ። ስቱደንት የሷን እኩል ይሆናል ኒው ስቱደንት አለ። አበበ ማለት ስሙ ነው። ሀያ ማለት ኤጁ ነው። ክሬት ስፔስ ኢን ሜሞሪ ፎር ዘ ኦብጀክት ኢኒሻላይዝ ኢት ፊልድስ ማለት ነው። ፊልዶችን ኢኒሻላይዝ ያደርጋል ኮንስትራክተሩ መጀመሪያ ላይ እንትን ያደርጋል። በቃ ይሄ መሰረት ይሰጠዋል፣ መሰረት ይሰጠዋል ማለት ነው። አበበ የሚባል ስም መጀመሪያ ኢኒሻላይዝ ያደርጋል። ትዌኒ የሚባል ኤጅ ኢኒሻላይዝ ያደርጋል ማለት ነው። ዊ ካን ኦልሶ ክሬት ነን አርጉመንት ኮንስትራክተር። ነን አርጉመንት ኮንስትራክተር እና ዲፎልት ኮንስትራክተር ይለያያሉ። ዲፎልት ኮንስትራክተር ሌላ ነው። ነን አርጉመንት ኮንስትራክተር አሉ፣ ዲፎልት ኮንስትራክተሮችም አሉ። ነን አርጉመንት ኮንስትራክተር ከተባለ ምንም አይነት አርጉመንት የሌለው፣ ለምሳሌ አሁን ይሄ ሁለት አርጉመንት አለው፣ አበበ ስትሪንግ የሆነ እንዲሁም ደግሞ ትዌኒ ኢንት የሆነ ማለት ነው። ስለዚህ አሁን ወደዚኛው ከመሄዳችን በፊት ብዙ ወሬ ስለወራን ተግባር ትንሽ መስራት ስለሚያስፈልገን ፕራይቬት እንበል እና ከዚህ በፊት በእርግጥ ሰርተናል ሁለት ጊዜ ምናምን፣ ግን እንድገሙ ችግር የለውም። ሰርተነው ላይሆን ይችላል፣ እርግጥ ግን ስንሰረት እዚህ ላይ የተወሰነ ስትሪንግ ኤች፣ ከዛ በሌላ ኤግዛምፕል ሊሆን ይችላል እንጂ ሰርተናል፣ ግዴታ ነው። ከዛ እዚህ ጋር ጀነሬት እናርክ አንጽፍም፣ ኮንስትራክተር ከዛ ኔም እና ኤች እንትን አደረገልን። ከዛችን ወደ ኤን ቀየራት በጣም ደስ ይለኛል። እችን ወደ ኤ ቀየራት በጣም ደስ ይለኛል። እዚህ ጋር እንዳትረሱ ያኛው ውስጥ ቀይሩ። ከዛ ደግሞ ጌተር ያስፈልገኛል ማለት ነው። ዲስፕሌይ ማድረግ ከፈለግኩ እና ለእናንተ መሳየት ከፈለግኩ የግድ ጌተር ያስፈልገኛል። ለኤጅም ለኔምም በአጠቃላይ እየሰራ ነው ሳይሆን ኮምፒውተሩ የሰራልን ይህን ይመስላል። ጀት ብሬንስ የሰራልን ይህን ይመስላል ማለት ነው። እሺ ካሳየኋችሁ ጌተርና ሴተር ሰራን። ከዛ ኦብጀክት መፍጠር አለብን። ስቱደንት ኤስዋን እኩል ይሆናል ኒው ስቱደንት። ከዛ እንደዚህ እንደዚህ እናድርግ። ከዛ እዚህ ጋር ሁለት ፓራሜትር ወይም ሁለት አርጉመንት ሊስቶች አሉት። የመጀመሪያው ስሙ ነው። ያው የኔን ስም ማድረግ ቻናሌን ለማስታወቅ። ከዛ በኋላ ቴኔት አይገርም ግን ኤጅ የለውም እንዴ? አትቀበልም ኮንስትራክተር
ስትሪንግ ነው ያልኩት። ችን ወደ ኤጅ ልቀይራት፣ ወደ ኢንት ልቀይራት። ከዛ ስተቱ ጠፋ ማለት ነው። እሺ ከዛ በኋላ ቀይ እያደረገብኝ ነው እዚህ ጋር ለምንድን ነው? እሺ ከዛ በኋላ አሁን ስተት ያለን አይመስለኝም። ዲስፕሌይ አድርጌ ላሳያችሁ። የሰውት አድርጌ የሰውት ከማድረግ በፊት ግን እንደ መምህራችን ብናደርግ የተሻለ ነው። መጀመሪያ የሆነ ቫሪያብል ያስቀምጠን ለወደፊት ልንፈልገው ስለምንችል። ከዛ ኤስዋን ዶት ጌት ነው የምላለው ማለት ነው። ሁለተኛ ደግሞ እንትን ኢንት የሆነ ዳታ ታይፖ ሌላ ቫሪያብል እንፈጥራለን። እሱም ኤስዋን ዶት ጌት ኤጅ እንላለን ማለት ነው። ከዛ በኋላ ፕሪንት ማድረግ ነው የሚጠበቅብን። ፕሪንት ስናደርግ ጊዜ እንዳይወስድብን ዝም ብለን ኤን ብለን ፕላስ ብለን ከዛ እቺ ስላሽት የምትባለው አግድም ስላሽ ባኳርድ ስላሽ ትልና ከዛ እንደዚህ ነው እንደዚህ ኤ በምትሉበት ጊዜ ስፔስ ታደርጋለች በመካከላችሁ። ምን ኦፕሬተር እንደምትባል ስፔስ ኦፕሬተር ትባል ምን ትባል በደንብ ትዝ አይለኝም፣ ብቻ አሪፍ ናት ተጠቀማት። ከዛ በኋላ ኤክስኪዩዝ ስናደርገው ዳግሞ ይሄን ከዛ ትዌኒቱን በጎን ያወጣልናል ማለት ነው። እሺ ይሄን ካየን አሁን ደግሞ የምናይ ስለምንድን ነው እንትን ስለ ነን አርጉመንት ኮንስትራክተር ነው ያለ ማለት ነው። አሁን ይሄ ምንም አይነት አርጉመንት የለውም ማለት ነው። ኦብጀክቱን በምፈጥሩበት ጊዜ አታሳልፉለትም፣ በራሱ ዝም ብሎ አሳይን ያደርጓል ማለት ነው። ፐብሊክ ስቱደንት ኔም አበበ ኤጅ 12 ማለት ነው። ስለዚህ እችን ኮሜንት እናደርጋታለን እና ደግሞ እንትን ትራቨርስ ሚዲያን ታውቁት ይሆናል። በጣም እሱም አሪፍ ነው፣ ልክ እንደ በቂ ጥሩ ነው። በተለይ ድምፁ በጣም ነው ደስ የሚለኝ። ድምፁ ከሱ የሚወጣ አይመስልም፣ ፊቱና ድምፁ ምንም አይመሳሰልም። እና እሱ ሰውዬ ላይ ሲያሳይ ትዝ የሚለኝ ግን በቅርቡ ነው ያወቅኳት። አይቼው ነበር የሆነ ጉንፋን ነገር የሆነ ነገር አሞት ብቻ ከሰላሳ ቀን ቆይቶ ስለ ቪዥዋል ስቱዲዮ ኮድ ነው ምናምን እንዴት ኮንፊገር እንደምታደርጉ ምናምን የሆነ የ50 ደቂቃ ምናምን ቪዲዮ ሰርቷል። ቪዲዮ አለኝ አሪፍ ነው ቪዲዮ። እና እዛ ላይ ኮንትሮል ሽፍት ትሉና ማለት ኮንትሮል ብላችሁ ፎርዋርድ ስላሽን በምትነኩበት ጊዜ ማለት ነው ኮሜንት ያደርግላችኋል። ደስ አይልም? እሺ በጣም ደስ ብሎኛል። እኔን እናንተን ሊያስደስታችሁ ይችል ይሆናል። ከዛ ይሄን ዝቅ ላድርገው በጣም እዚህ ጋር ኮሜንት ያደረኩ ሲታይ ደስ አይለኝም። ከዛ ግን ኮፒ ማድረግ አለብኝ ድጋሚ መጻፍ ደስ አይለኝም። ስለዚህ ጭን ወደ ጎን አድርጌ እዚህ ጋር ስፔስ እንደዚህ እንደዚህ ታብ ታብን ስትጫኑ ነው ደግሞ ወደዚህ ወደፊት የሚያመጣላችሁ። እሱን አልነገርኳችሁም። ታብ ማለት የት ጋ ነው? ከካፕስሎክ ለያለው ማለት ነው። ከዛ በኋላ እዚህ ጋር ነን አርጉመንት ኮንስትራክተር ነው እንትን ማድረግ የምፈልግ። ሌላ ደግሞ መልቲ ላይን ኮሜንት ማድረግ ከፈለጋችሁ አሁን ለምሳሌ ይህን ኮንስትራክተር ኮሜንት ማድረግ ከፈለግኩ ምንላለው? ኮንትሮልን ሽፍትን እጫናለሁ። ቅድም ኮንትሮል እና ፎርዋርድ ስላሽ ነበረ፣ አሁን ደግሞ ኮንትሮል ሽፍት እና ፎርዋርድ ስላሽ በማድረግበት ጊዜ ኮሜንት ያደርግልኛል። አዲስ ኮንስትራክተር መፍጠር ፈለግኩ፣ ነገር ግን መጻፍ አልወድም እንዳልኳችሁ። ስለዚህ አሁንም ኮፒ ያደርጋለሁ፣ ኮንትሮል ፕላስ ሲ፣ ኮንትሮል ፕላስ ቪ። ከዛችን አጠፋለሁ። ከዛ በኋላ እዚህ ጋር ማለስጠው መሰላችሁ፣ ዳግማዊ ከዛ አባተ ከዛ ቻናል የማስታወቁ ደበረኝ። ከዛ በኋላ እሺ ጠፋ ቀዩ ማለት ነው። ስለዚህ በሁለት መልኩ ማለት የተለያየ በቃ ሜትር ኦቨርሎዲንግ ነው የሚባለው መሰለኝ፣ ኮንስትራክተር ኦቨርሎዲንግ። ከአንድ በላይ ኮንስትራክተር ለራሱ መጠቀም ትችላላችሁ። አሁን ይሄ አንኮሜንት ለማድረግ ደግሞ ከፈልጋችሁ ተመልሳችሁ ኮንትሮል ሽፍት እንደዚህ ማድረግ ትችላላችሁ። ከአንድ በላይ ኮንስትራክተር ማድረግ ትችላላችሁ፣ ችግር የለውም ማለት ነው። ግን ኮሜንት እናድርገው። ኮሜንት እንደሆነ ይሁን፣ ግራ እንዳያጋባን፣ ግራ መጋባት አንፈልግም። እሺ ኮሜንት አደረኩት ማለት ነው። በአጠቃላይ እየሰራ ነው፣ ይህን ይመስላል። ሳይዙ ሲቀነስ ሳይዙን ጨምሬ ከላይ ወደታች ላሳያችሁ። እሺ ከዛ በኋላ ደግሞ እዚህ ጋር ሁኜ ዲስፕሌይ ላድርግ በተመሳይ ማለት ነው። ስለዚህ አሁንም ዳግማዊና ምሳታችን አልቋት እያለ ነው። ዳግማዊና ምን ይወጣል ማለት ነው? ትዌኒቱ ዲስፕሌይ ይሆናል ማለት ነው። ስለዚህ ይህን ካየን ከዛ ዲፈረንስ ቢትዊን ኮንስትራክተር ኢንድ ሜትርስ ይቅርታ ኮንስትራክተርስ ካኖት ሪተርን ቫሉ ኤንድ አር ኦንሊ ኮልድ ዋንስ፣ አንዴ ብቻ ነው የምንጠራቸው። ሪተርን ከን ኢንስታንስ ኦፍ ክላስ እንዲሁም ከረንት ኢንስታንሱን ይመልሱልናል። ኮንስትራክተሮች በሚጠሩበት ጊዜ እዚህ ጋር አድሬሱ መሰለኝ የሚቀመጥ ስቱደንት የሚባል ዳታ ታይፕ ያለው የእሷን ፈጠረ እና ይሄ ቫሪያብል ስታክ ላይ የሚቀመጠው አድሬሱን ያስቀምጠዋል። ሂፕ ላይ ደግሞ ቫሊዎቹ ምናምን ይቀመጣሉ። ለምሳሌ ዳግማዊ-አባተ እንዲሁም ትዌኒቱ የሚቀመጡ የት ጋር ነው? ሂፕ ላይ ሂፕ ኤሪያ ላይ ነው ማለት ነው። ከዛ በኋላ ዋይል ሪጉላር ሜትርስ ኩድ ቢ ኮልድ መኒ ታይምስ ኤንድ ኢት ካን ሪተርን ቫሊ ኦር ካን ቢ ቮይድ። አሁን ሜትዶች ምንድን ናቸው? ሪተርን ታይፕ አላቸው እና ቮይድ ሊሆን ይችላሉ። ቮይድ ከሆነ ምንም ሪተርን አያደርጉም ማለት ነው።
ምንም ሪተርን የሚያደርግ እንዲሁም ደግሞ ፍሎት ሪተርን የሚያደርግ፣ ደብል ሪተርን የሚያደርግ፣ ስትሪንግ ሪተርን የሚያደርግ፣ ባይት ሪተርን የሚያደርግ፣ ካር ሪተርን የሚያደርግ፣ ቡሊያን ሪተርን የሚያደርግ ተብሎ ይከፈላሉ። ነገር ግን እነዚህ ኮንስትራክተሮች ምንም አይነት ሪተርን ታይፕ የላቸውም። በተጨማሪ ደግሞ ሜቶዶችን መኒ ታይም መጥራት ስንችል ኮንስትራክተሮችን ደግሞ አንድ ኢኒሻላይዝ ለማድረግ ብቻ ነው የምንጠራቸው። ስለዚህ ኮንስትራክተር ብቻ ሳይሆን ሴት ሜቶድም ያስፈልገናል። ከአንድ ጊዜ በላይ ቫሊዩን የምንቀያይረው ከሆነ ማለት ነው። ስቱደንት የሷን ኒው ስቱደንት፣ ይሄ ጥቅም የገባኝ ቆይቶ ከ8 ወር በኋላ ምናምን ነው ጃቫ ከተማርኩ። ስቱደንት የሷን እኩል የሆነ ኒው ስቱደንት ኢንቮክስ ዘነን አድርጎ የሴት ሜትድ ማለት ነው ጥቅም የገባኝ። ስቱደንት የሷን እኩል የሆነ ኒው ስቱደንት ኢንቮክስ ነን አርጉመንት ኮንስትራክተር፣ እንዳልኳችሁ ይሄኛው የሚጠራው ነን አርጉመንት ኮንስትራክተሩን ነው። የቅድሙ ግን እዚህ ጋር ኮሜንት ያደረግ ነው። ይሄኛው ግን አርጉመንት ያለው ሁለት አርጉመንት ያለውን ኮንስትራክተር ነበር የሚጠራልን። አሁን ኮሜንት አድርጌ ያለው እዛኛው ጋር፣ አሁን ግን ይሄኛው የሚጠራልን ምንም አይነት አርጉመንት ያለውን ኮንስትራክተር ነው። ነገር ግን ዲፎልት ኮንስትራክተር እንዳልኳችሁ ሌላ ነው። ይሄ ነን አርጉመንት ኮንስትራክተር ይባላል። ዲፎልት ኮንስትራክተር ደግሞ የትኛው ነው? ይሄን እንኳን ኮሜንት ባደረገው ቀይ አያደርግብኝም እዚህ ጋር ምክንያቱም ምን ስላለ ዲፎልት ኮንስትራክተር ስላለ። ስለዚህ ዲፎልት ኮንስትራክተሩ ምን ያደርግልናል? ኢኒሻላይዝ ያደርግልናል ዲፎልት ቫሊዩ ማለት ነው። ስለዚህ አሁን እዚህ ጋር ላሳያችሁ በደንብ ግልጽ እንዲሆንላችሁ ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ ላድርግላችሁ እና ከዛ በኋላ ቻት ኖርም ዲፎልት ኮንስትራክተሩ ይሄ ነው። ከዛ ኮሜንት አድርጎ ኤጅን ኢንቲጀር ለኢንቲጀር ዜሮ ይሰጣል ቫሊዩ፣ እንዲሁም ደግሞ ለኔም ደግሞ ስትሪንግ ስለሆነ ምን ይሰጣል ኮንስትራክተሩ ለማን ይቅርታ፣ ለኔሙ ምን ይሰጥልኛል መሰላችሁ? ነል ይሰጥልኛል ማለት ነው። ስለዚህ አሁን ዲስፕሌይ ለማድረግ ብሞክር ይሄ ዲፎልት ኮንስትራክተር ብጽፎም ባልጽፎም መጻፍ እችላለሁ ከፈለግኩ፣ ዲፎልት ኮንስትራክተሩ ካልፈለግኩ ደግሞ እንዳልኳችሁ ኮሜንት ማድረግ እችላለሁ። ነል ለኔሙ ነል፣ ለኤጁ ደግሞ ዜሮን ይሰጥልኛል። ስለዚህ አሁን ዲስፕሌይ ለማድረግ ብሞክር ምንና ምን ነው ዲስፕሌይ የሚሆን? ነል እና ዜሮ ዲስፕሌይ ይሆናል ማለት ነው። ነል እና ዜሮ ዲስፕሌይ ይሆናል። ከፈለጋችሁም ይሄንን ኮንትሮል ፕላስ ዜድ ብላችሁ መጻፍ ትችላላችሁ። እንደዚህም ብታደረጉት ለውጥ የለውም፣ ነልና ዜሮን ዲስፕሌይ ያደረግልናል ማለት ነው። እሺ ይህን ካየን እንግዲህ ስለ ሜትድ እሺ፣ ኢንቮክስ አስዊዝ ሜትድ ዘጃቫ ፕላትፎርም ዲፈረንሽትስ ኮንስትራክተርስ ኦን ዘ ቤዝ ኦፍ ዘ ነምበር ኦፍ አርጉመንትስ ኢን ዘ ሊስት ኤንድ ዜር ታይፕስ ማለት ነው። ኮንስትራክተር ኦቨርሎዲንግ የሚባል አለ። ትንሽ አውርቻችኋለሁ በተግባር አላሳያችሁም። መጀመሪያ ሜትድ ኦቨርሎዲንግን ከዛ ኮንስትራክተር ኦቨርሎዲንግን አሳያችኋለሁ ማለት ነው። ስላዳመጣችሁኝ ከልብ አመሰግናለሁ። ቪዲዮን ከወዳችሁ ላይክ እና ሼር አድርጉት። ሰብስክራይብ ማድረጉ እንዳትረሱ። ሰብስክራይብ ካደርጋችሁ በኋላ የደውሉ ምልክት ተጫኑ። ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ እና ደግሞ ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ የቴሌግራሙ ቻናል። ካለበለዚያም ደግሞ እዚሁ ላይ እንዳለ ላሳያችሁ ቲ ዶት ነጥብ ሚትል እና ስላሽ ቱር እና ኤስኢ ዳግማዊ አባተ ብላችሁ ማግኘት ትችላላችሁ ማለት ነው። ሰላሙን